سلام عليكم أهلا وسهلا بكم في مدرسة فيديو أشياء سكبر كاتس أمر كوتان تطار ميتاز زبوط زبط كان دال كم بجاي تبي توبيا برنامج أشين كذي ساعة جم روبا كاتا ورنا دم درس جمع مرال ترى استلني ندم دينا سامن تاچون ديتن دين نبرة من نقدر تاز زبوط شبر كات تاچو تاز زبوط نقدر بفيس بوك تاچي لايك تاچو تجيم زبط كان دال كم بجاي تبي توبيا هكاوي فيس بوك تاچي نور دلما دو داري ما دم مدرسة فيديو أشياء سكبر كاتس أمر كوتان تاز مالا بزاري برنامج أشين زنا فتاة ميرا غوا سامر شكر خرالو يا دوالي يوب علي تزيد كان دال كم بجاي تبي توبيا برنامج أشين قال لما تواجه سوستني يا دوالي يو ديل بار بسلام درس تاچو يكتر تار غلني يم بال የነጻነት ባል ብሎ የሚያወሩ ሰዎች አሉ። ይሄ ባል ለኛ የነጻነት ባል ነው። እኛ ናይሮቢ እኛ ሊቢያ ነን እንደ እኛ ሌላ አፍሪካ እኛ ደቡብ አፍሪካ ነን እንደ እኛ ሌላ አፍሪካ ሀገር ነን እንደ የነጻነት ቀን ምናምን ትሉት ይሄ ለኛ የድል ቀራች ነው። እንኳን አደረሳችሁ ጥቁራውያን፣ እንኳን አደረሳችሁ ደቡብ አፍሪካውያን፣ እንኳን አደረሳችሁ ሩዋንዳውያን፣ እንኳን አደረሳችሁ ማላያውያን፣ እንኳን አደረሳችሁ ሱዳናውያን፣ እንኳን አደረሳችሁ ኬንያውያን፣ እንኳን አደረሳችሁ በቀኝ የተገዛችሁ ሙሉ የአፍሪካ ሀገራት እንኳን አደረሳችሁ። እኛ ኢትዮጵያውያን እናንተ ነጻነት አራያና ግንባር ቀደም በመሆን ሚኒሊክ በሚመራው መራሹ ጦር በብሔር በዘር ሳይከፋፍሉ ሁሉም ኢትዮጵያውያን በጋራ ባንድነት በመነሳት 1988 ዓመተ ምህረት የካቲት 3 ዕለተ እሁድ ከ12 ሰዓት ጀምሮ በአድዋ ላይ የከተመው ጀግናው የኢትዮጵያ ሰራዊት ዘመናዊ ወታደር ጦር መሳሪያዎችን ሳይዝ ዘመናዊ የጦር መሳሪያዎችን ሳይዝ በባዶጁ በጦርና በጎራዴ በዚህ በጦር ብቻ በብዙ ነገር ተነስቶ ያንን ነጭነጫጭባ ዳግም እንዳይመለስ አድርጎ 40 ገርፎ አባሮ ነበር። ለዚህ የድል ቀን እንኳን አደረሳችሁ ኢትዮጵያውያን። በዘር በብሔር በጎሳ በጎጥ ሳይከፋፍሉ የተዋጋችሁ ጀግኖቻችን ኢትዮጵያውያን ክብር ለእናንተ ይሁን። በዛሬው ዘመን እንግዲህ ምን ታዘባችሁ በርካታ በርካታ ነገሮች አሉ። በአድዋ ሲመጣ ብዙ የቴሌቪዥንና የሬዲዮ ፕሮግራሞች ስለ አድዋ ይዘክራሉ፣ ስለ አድዋ ያወራሉ። ትዝብት ከእንዳልካ በጄቲቪ ኢትዮጵያ ግን ደስ የሚለው ነገር ምንድነው? የሚያስተዛዝቡ ነገር ምንድናቸው? አድዋ ሲመጣ አሁን የአድዋ ባልን ወዴት ወዴት እየወሰዱ ነው? እነ ሚኒልክና ባልቻባ ሰው ሌሎችም ጀግናት እነ ራስ አሉላን ሰዎች ለምን ለምን እየሰጡ ነው? አማራ ራሱን ጀግና ወሰደ፣ ትግራይ ራሱን ጀግና ወሰደ፣ ኦሮሞ ራሱን ጀግና ወሰደና የአድዋ ባልን በክልል በብሔር የከፋፈሉ ያሉ ታሪክ መስራት የተሳናቸው ታሪክን እንኳን በትክክል ማውራት አይችሉ ነጭነጫጭባ በፈጠረው በፌስቡክ ላይ ቁጭ ብለው ሰው የሚያናጉ የሚያዋጉ የታሪክ ነቀርሳዎችን ዛሬ እንታዘባለን። ተመልካቾቻችን የትም እንዳትሄዱ፣ ትዝብት ነው ፕሮግራሙ። እንዳልክ ነው የሚተላለፈው በዚህኛው ቴሌቪዥን ጣቢያ ነው። የአድዋ ልዩ በዓል ትዝብት ከእንዳልካ በጄቲቪ ኢትዮጵያ እንኳን አደረሳችሁ ተመልካቾቻችን። ተመልሰናት መልካቾቻችን። እንግዲህ ትዝብት ነው ፕሮግራሙ ስለ አድዋ እናነሳለን። ከዛ በፊት ግን በአድዋ ጋር ተያይዞ የሚነሱ በርካታ የታሪክ መዛግብት የሚያነሷቸውን ነገሮች ለማንሳት ካለን ሰዓት አንጻር ጊዜያችን ስለማይፈቅድ ግን የሚያስተዛዝቡ ነገሮች ምንድን ናቸው የሚለው ነገር እናንሳ። የመጀመሪያው በአድዋ ጦርነት ላይ በጣም ደስ የሚሉ ነገሮች እናንሳ። የመጀመሪያው ኢትዮጵያውያን ሲዋጉ የነበሩት በብሔር አልነበረም፣ በአንድነት ነበረ። በዘር አልነበረም፣ በህብረት ነበረ። በጎሳ አልነበረም፣ በፍቅር ነበረ። በጎጥ አልነበረም፣ በመተሳሰብና በመዋደድና አንተ ከዚህ መጣ ሳይባባሉ በአንድነት ወራሪን ኃይል ባህል፣ ማንነት፣ እሴት፣ ሃይማኖትን አኗኗሩን ስልትን ዘይቤን ሊነጥቅ የመጣ ወንዶችን በሰንሰለት አስሮ አሽከር ሊያደርግ ሴቶችን ርቃናቸውን ቆሞ ነጫጭባዎች ፊት እንዳስተናግዱና የነጫጭባዎች አሽከር እንዲሆኑ ለማድረግ የመጣውን ያንን ወራሪ ቀሽም መንግስት በአንድነት ሆኖ አባረዋል። አይገርምም? አይገርምም? በዛ ጦርነት ላይ በነገራችን ላይ ባንዳዎች ነበሩ። የሀገርን ሚስጥር አሳልፎ የሚሰጡ ለወዳቸው ያደሩ ሽፍቶችና ባንዳዎች ነበሩ። በዚህ ዘመንም ኢትዮጵያ ባንዳ አላት። በጣም የሚገርመው ነገር በዚህ ዘመንም እቺ ሀገር ባንዳና ሌቦች አሏት። በዚህ ዘመንም እቺ ሀገር ሚስጥር አሳልፎ የሚሸጡ ለሆዳዳሪዎች ባንዳዎች ነበሩ። ኢትዮጵያውያን ነው ግን ለፈረንጅ የሚያሸረግዱ ነበሩ። በዛ ሰዓት ላይ በተለይም በዚህ በኤ አንድ ክፉ ስሙን መጥራት ማልፈልጎ ያ ግራዛይን የሚባል እርኩስ ያን ብዙ ሺህ ኢትዮጵያውያን በሚያርድበት ሰዓት ላይ እንደውም መረጃ ያቀብሉ ኢትዮጵያውያን ነበሩ የሚባሉ አንዳንድ የታሪክ መዛግብቶች አሉ። ታሪክን አጣሞ የሚረዳ ትውልድ አሁን ተፈጠረና ታሪክን አጣሞ የሚረዳ ትውልድ ተፈጠረና ባልቻምባ ነብሶ ለኦሮሞ ሚኒሊክ ያማራ ራስ አሉላ ብላ የትግሬ ሌሎች ጀግኖችን በብሔር ምናምን የከፋፈሉ ታሪክ መስራት የማይችሉ የታሪክ አተላ ወይም የታሪክ ነቀርሳዎች ታሪክ የሚያዛቡ ዛሬ ላይ ቁጭ ብለው ፌስቡክን አገኘው ብለው ማለት ፈረንጅ በሰራው ፌስቡክ ቁጭ ብለው ታሪክ የሚያዛቡ ታሪክ እናውቃለን የሚሉ ምሁራንን የሚሉ የዩኒቨርሲቲ መምህራን፣ ቀባጣሪ ጸሐፊዎች፣ እውቀት የጎደላቸው እውቀቱን ከማስተዋል ጋር ያላስተባበሩ ማይሞች፣ የዘመኑ ተልካሻ ምላሳሞች እድሜያቸው እንዲረዝምና የስልጣን ጥማታቸውን ለማርካት ሲሉ ታሪክ በጥበጠው ታሪክ አናግተው የሚነግሩ ብሔርና ዘር ያልነበረውን ውጊያ ብሔርና ዘር የሰጡ ኢትዮጵያውያን የከፋፈሉ የታሪክ አተላዎች፣ የታሪክ ነቀርሳዎች፣ እርካሽ ሰዎች በየቤት በየፌስቡኮቻችን አሉ። እረ እባካችሁ በአድዋ አምላክ፣ በሚኒሊክ አምላክ፣ በአባ ነብሶ አምላክ፣ በራስ አሉላ አምላክ፣ በጀግኖች አምላክ፣ በቃ በምታምኗቸው ነገሮች ሁሉ ልለምናችሁ አፋችሁን ያዙልን፣ ያዙልን፣ ያዙልን አፋችሁን። በቃ አትንገሩን የውሸት ታሪክ። እኛ ኢትዮጵያውያን ያኔ ሲዋጉ የነበሩት በአንድነት በህብረት ነበረ። አሁን ደግሞ በጣም የሚያስቀኝ እነዚያ ወረኞች አሉ እኮ የሚያስቁኝ፣ የእነዚህን የወረኞችን ሌጋሲ ለማስቀጠል በየቦታው የተቀመጡ ፌስቡከሮች አሉ። ብለው አፋቸውን የከፈቱ እገሌ ልክ ነው ካለ ልክ ነው የሚሉ እምቢ
ብቸኝነት ምን ማለት እንደሆነ በቅጡ ያልተረዱ ሰዎች በርካታ ሰዎች አሉ። በነገራችን ላይ በቀደመው ዘመን ላይ እንቢ ያሉ አያቶቻችን ሀገር ለማቆየት ነበር እንቢ ብለው ያንን ወራሪ አይ እንቢ ብለው ያንን ሽፍታ ነጭነጫጭባ እንቢ ያሉት ሀገር ለማቆየት ነው። በዚህ ዘመን ግን እንቢ የሚል ሰው አለ እንዴ? መንገድ ዝጋ እሺ፣ ያን ክልል ሰው አሶጣ ከአካባቢ እሺ፣ አረ እንቢ በል አረ እንቢ ወቅ፣ ወሲብ ጥሩ አይደለም ግን ይሄኛውን ኮንዶም ተጠቀም እሺ፣ ይሄንን ቢራ ጠጣ እሺ፣ ሌላ ቢቀር እንኳን ወሲብ ጥሩ አይደለም ብሎ የምትጠቀመውን ኮንዶም ይመርጥልሃል። እንቢ የሚል ትውልድ፣ ጥያቄ ትውልድ፣ በሀሳብ ማሸነፍ የተሳነው ትውልድ። በአንተ እኮ ውሃ አይደለም ባፈሰሶ የምትፈስ አንተ እኮ ሰው ነህ። አንቺ እኮ ሰው ነሽ። ሰዎች በነዱሽ የምትነጂ ውሃ አይደለሽ፣ ወራጅ ውሃ አይደለሽም፣ ቆሻሻ አይደለሽም እኮ አንቺ። አንቺ እኮ ሰው ነሽ። እገሌ የጻፈውን የታሪክ አተላ ነቀርሳ ጽሑፍ ይዘሽ እኮ ር ብለህ የምትወጣ አንተ እኮ ሰው ነህ። ምን ሆነህ ነው? በእናትህ በቆፈሩ ልትቆፈራለህ እንዴ? በአስተዋልና ጥበብ የተሰጠህ እኮ አንተ የፈጣሪ ልዩ ፍጥሮ የሆንክ የሰው ልጅ ነህ። ተመልካቾቻችን ትዝብት ነው ፕሮግራሙ። እንዳልክ ነው የሚያስተዛዝቡ ነገሮች እናወራን የምንገኘው። እንግዲህ ባንዳዎች አሉ በዚህ ዘመን ብለናል። አንድ የሚገርም ቪዲዮ ላሳያችሁ። ለምን ወደኋላ አንድ ቪዲዮ ላሳያችሁ። እንግዲህ ቪዲዮ በጣም የሚገርም ነው። በመኪና በጣም ብዙ ሰዎች ተጭኖ በትልቅ መኪና እያሉ ድንጋይ ዱላ ባንዲራ ይዘው እየሄዱ ነው። ወዴት እንደሚሄዱ ግን አይታወቅም። ይህ ቪዲዮ አንደኛው አፍሪካ ሀገር ይመስለኛል። እንግዲህ ቪዲዮን ሳየው ወይ ሩዋንዳ ወይ ደግሞ ቡርኪና ፋሶ አካባቢ ላይ የተቀረጸ ቪዲዮ ነው እና ይህ እንግዲህ የት እየሄዱ ነው ብዬ አሰብኩኝ። እስቲ ቪዲዮ ነው እኚህ ሰዎች የት ነው የሚሄዱት? ተመልካቾቻችን ቪዲዮናታችሁ እንደተገረማችሁ እርግጠኛ ነኝ። እኚህ ሰዎች ግን የት እየሄዱ ነው? ሀ መንገድ ለመዝጋት፣ ለምግብ፣ ለስራ፣ ሀመሯ ስደት እየሄዱ ነው? ምን አብረን በኋላ እንጠይቃቸዋለን። አብራችሁን ቆይ ትጥኑ ፕሮግራሙ እንዳልክ ነኝ። ሌላው እንግዲህ ስለ ኢትዮጵያ እያነሳ ነው የሚገኘው። ባንዳዎች አሉ በዘመኑ። የዚህ ዘመን ባንዳዎች መገለጫ ባህሪያቸው ምንድን ነው የሚለው ነገር ለምን አናነሳም? የዚህ ዘመን ባንዳዎች ምክንያታዊ ሳይሆኑ ስሜታዊ ናቸው። ታሪክ የሚያበላሹ፣ ታሪክ የሚከፋፍሉ፣ እውቀት የሌላቸው ማህይሞች የዚህ ዘመን ባንዳዎች ናቸው። ይቅርታ አርጉልኝና ማለት ነው ይቅርታ አርጉልኝና የዚህ ዘመን ባንዳዎች አሉ። የመንግስት የሀገር ንብረት የሚሸጡ ባንዳዎች፣ ወቅቱ ያለፈበት መድኃኒት አምጥቶ ለህፃናት የሚሰጡ ባንዳዎች፣ መድኃኒት ከሆስፒታል አውስቶ የሚሸጡ የሀገር ሌባ ካሃዲ ባንዳዎች፣ የህዝብን ሀብት የሀገርን ሀብት የሚሸጡ የሚሞሸልቁ፣ የሚሰዳደቡ፣ ብሔር ላይ ማንነት ላይ የሚቀልዱ ባንዳዎች፣ ሰዎችን በዘርና በጎጥ የሚከፋፈሉ፣ ሰዎች እንዲሞቱና እንዲጠፉ የሚያደርጉ፣ የሐሰት ትምህርት የሚያስተምሩ ባንዳዎች። እዚህ ዘመን ላይ ቀላል ባንዳ አለ እንዴ? ቀላል ባንዳ እንደውም የዚህ ዘመን ባንዳ ይብሳል። የዚህ ዘመን ባንዳ ይመስል። በነገራችን ላይ ወደ ኋላ ላይ የምናነሳው ሌላ ነገር አለ። ኢጣሊያን ብትገዛ ኖሮ የሚል ትውልድ ደግሞ የተፈጠረ ነው ያለው። አሁን ቦሌ አካባቢ ያለው ትውልድ ማለት ይሄ ፒዛ በላተኛው ትውልድ ማለት ነው። ይሄ በርገር በላተኛው ትውልድ ማለት ነው። ጣሊያን ብትገዛን ይሻላል ይላል። በዘር ከምንከፋፈል ጣሊያን ብትገዛን ይሻላል ይላል። ጣሊያን ብትገዛ ኖሮ እኮ ይሄኔ በርገር በአስር ብር እንበላለን ይላል። ይሄ በርገር ናፋቂ፣ ይሄ ፒዛ ለሱ ዩኒቨርሲቲው ነው። ለሱ በርገር የመጨረሻ የሱ ፒኤችዲው ነው። በቃ በርገር ነው ትልቁ የሱ ስኬት። በአስር ብር ፒዛ እንበላ ነበር ይላል። አንተ ምግብ ነው እንደ ችግር አተ ምግብ ነው እንዴ ችግርህ? አንተ ምኒልክ እንዳይሰማ በእናትህ፣ ባልቻ በነፍሶ እንዳይሰማ፣ አተ ራስ አሉላ እንዳይሰማ እንደዚህ ስትል በእናትህ፣ ጣይቱ እንዳትሰማ እንደዚህ ስትል፣ ሌሎች ጀግኖች እንዳይሰሙ እንደዚህ ስትል በእናትህ። ምን ሆነ ነው እንደዚህ የሌለ ታሪክ የምትነግሮ? በርካታ ጀግኖች አሉ፣ የወደቁ የተዋደቁ፣ ሃይማኖት በብሔር በዘር በጎሳ በጎጥ ሳይከፋፈሉ የተዋጉ ሰዎች አሉ። እነዚህን ሰዎች ወደ በኋላ ላይ እንታዘባል። እነዚህ ጣሊያን በገዛ ኖሮ የሚሉ ሰዎች ምን አይነት ሰዎች ናቸው የሚለውን ነገር እናነሳለን። ትዝብት ከእንዳልካቸው ጋር በጄቲቭ ኢትዮጵያ ነው። አንድ ቲያትር እያየሁ ነበር ሰሞኑ፣ የሆነ ፕሮግራም ላይ ተሳትፎ ነበረ እና ፍራሽ አዳሽ የሚል ቲያትር አለ። በጣም የማደንቀው ልጅ ነው እና በጣም ገርሞኛል። በተለይ ዋን ማን ሾ ቲያትር ይሰራል እና የኢትዮጵያን ህዝብ በአራት ነገድ ከፈለ። አይቀርም ይሄ ልጅ፣ እኔ አንድ ጨምሬ ያለው ከራሴ በአራት ነገድ ከፈለ። የመጀመሪያው ነገድ እዚህ ሀገር ላይ ያለው የአይጥ ነገድ ይባላል። የአይጥ ነገድ ይቅርታ አርጉልኝ ተመልካቾቻችን፣ የመጀመሪያው ነገድ እዚህ ሀገር ላይ ያለው የአይጥ ነገድ ይባላል አለ። ማን አለ? ፍራሽ አዳሽ። እኔ አላልኩም ልጁ ነው ያለው። እና ምን አለ? አይጥ ነገድ ሲባል አይጥ በባህሪዋ ምንድነች? ይህንን መቦጨቅ አይበሉም፣ አይጠግቡም። ይህንን የጤፍ ማዳበሪያ መብሳት፣ ይህንን የበቆሎ ማዳበሪያ መብሳት፣ ይህንን የምን አይብሩ ቦጫቄዎች ማለት ነው። ነካ አድርጎ የሚመጡ አይጦች ሆይ እረ ይበቃችኋል። አይጦች እዚህ ሀገር ላይ ያላችሁ የአይጥ ነገድ፣ አይጥ አስተሳሰብ ያላችሁ አይጥ ሰዎች፣ ይቅርታ አይጥ ብለህ ሰውን ትሰድባለህ እንደሚዳለ እንዳትሉ፣ ይህ ስድብ አይደለም። የአይጥ ነገዶች አላችሁ፣ ይበቃችኋል። እሺ የበላችሁት ይህንን አታፍስሱ። እዚህ ነክታችሁ፣ እዚህ ቦጭቃችሁ፣ እዚህ ጋር ስትሄዱ ምናምን ጥሩ አይደለም፣ ለእናንተም ለልጅ ለልጆቻችሁ የሚያስተዛዝባል። ሁለተኛው ነገድ የእንቁራሪት ነገድ ይባላል። እዚህ ሀገር ላይ ያለው ህዝብ የእንቁራሪት ነገድ የሚባሉ ህዝባል። እኔ አላልኩም፣ አሁንም ፍራሽ አዳሽ ነው ያለው። የእንቁራሪት ነገድ የሚባሉ አሉ። የእንቁራሪት ነገድ እንግዲህ እንቁራሪትን በባህሪው ካያችሁ አንዱ ከጮኸ ሁሉም ይጮኋል። እስቲ አጣራ፣ አንተ ላይ መለከት ይችላል አለ። እስቲ አጣራ፣ ዝም ብለህ አትጩ። ሲጮሁ ሲወረውሩ አትወርውር፣ ላይ መለከት ይችላል። አትሩጥ ዝም ብለህ። እስቲ ቁም፣ እስቲ ጠይቅ። ሰው ከሆነ ምንድነው በአፈሰሱ ልብ ወይ የምትሄደው? አንተ እኮ ሰው ነህ።
ማያቆም ማሰብ የተሳነ ምታረጎን መምረጥ የተሰጠ ሰው ለምን ነው በቆፈሩልን ምትነደው? አረ ደስበላይ መለከት ይችላል አትሉት ምን ተጫዋለ የሰው ጆሮ ታደንቆራል እንዴ ላይ መለከት ይችላል እኮ ትዝብት ከንዳልክራ በጄ ቲቪ ኢትዮጵያ ያዷ ባል ይዝግጅታችን የከታተላችሁ ምትገኝ ተመልካቾቻችን ክድማያቶቻችን አያቶቻችን ነጫጭበውን ለማባረር ዋጋ ይከፍሉበት 1988 ዓመተ ምህረት የካቲት 23 ዕለተ እሁድ ከጧት 12 ሰዓት ጀምሮ ያንዳንዱ ኢትዮጵያዊ ባዷ ላይ ከተመ የንጉስ ትዛዝ ለማከር ቢቀር ማርያምን ንጉስ ይፈጁት ነበር ሲመለስ በቃ እንግዲህ ተመልካቾቻችን የታዘብን ምንገኘው እንግዲህ በርካታ ነገሮች ነው ሌላው እዚህ ሀገር ያለው ነገድ የእባብ ነገድ ይባላል ተሽሎክላክ ሚስጦች ቃናባለስቲ እባብ በባሪያው እንዲብላ ነው የምትሄደው ነገር ማሳበቅ ይሄን ማናከስ ይሄንን በየር ከዚህ ጋር ማጋጨት ይሄን ሐሳብ ከዚህ ጋር ማላተም ያሰብ ድፍረት የሌላቸው የእባቦች ተሽሎክላክዎች ሸለምጥማት ሚስጦች የሚስጥ ነገድ ይባላል የሸለምጥማት የእባብ ነገድ በቃ እንደዚህ መሽሎክሎክ ውስጥ ለውስጥ እንደዚህ ወደና አትስቲ ቃናባል እስቲ ቃናባል ፍራሻ ዳሽ ምን አለ ጠጅ ጠጣ አለ ቃናለ ማለት አለ እኔ ግን ቃናባል ውስጥ ምንድን ነው የምትችለከው? ምንድን ነው ወትይውሉት ነው ወሬም ታቀባብሉት? የእባብ ነገዶች ማለት ነው። ሶስተኛው ነገር እዚህ ጋር ያለው ነገር የምን ነገር ነው ካላችሁ የጉንዳን ነገር ይባላል። ጉንዳን በባሪው ማጋዝ ነው በቃ ይሄንን ሀብት ማጋዝ ነው ይሄንን ብር ማጋዝ ነው ወደ ውጭ ሀገር ይሄንን ወርቅ ማጋዝ ነው በቃ አይበቃችሁም ጉንዳኖች ሆይ መቼ በልታችሁ ትጨርሳታላችሁ? አለ ፍራሽ አዳጅ። አረ ለሆዳችሁ ጥሩ አይደለም እስቲ ቀስ በሉ ጉንዳኖች ሆይ የጉንዳን ነገር ሌላው እዚህ ጋር አንድ ነገር ነው ልጨምር የእስስት ነገር አለ እዚህ ጋር እስስት የሆኑ ሰዎች አስመሳይ አሽቃባጭ ሰዎች ይሄን ነገር ያረጋ ብለው ይሄን ለማድረግ የሚጥሩ የእስስት ነገዶች ማለት አስመሳይ ሰዎች በቃ አስመሳይ ዛሬ ቄስ ነገ ሰይጣን ዛሬ ፓስተር ነገ የሰይጣን ተላላኪ ዛሬ ኡስታዝ ነገ ውሸታም ዛሬ ፖለቲከኛ ነገ ሃይማኖት መሪ ዛሬ ወታደር ነገ ሌባ የሚሆኑ አስመሳይ የእስስት ገጸባሪ ተላበሱ የእስስት ነገዶች አሉ እዚህ ሀገር ላይ ትዝብት ከንዳልካ በጄቲቪ ኢትዮጵያ ነው ተመልካቾቻችን እየተከታተላችሁ የምትገኙት አንድ የሚገርም ቪዲዮ ላሳያችሁ እስቲ ቪዲዮ ገርሞኛል ቪዲዮን ይሁንና እኔ እመጣለሁ ተመልሼ የትም እንዳትሄዱ እንኳን ለ123ኛ የአድዋ ድል በዓል በሰላም አደረሳችሁ የአድዋ ድል በዓል የድል በዓላችን እንኳን አደረሳችሁ እናንተ ብቻ አይደለም ደቡብ አፍሪካን ሱዳናን ራንዳን ቡርኪና ፋሶያን ሁላችሁም እንኳን አደረሳችሁ እኛ ነን ኮዚ መጣው ተመልካቾች ወርቃቾቻችን እንግዲህ ቪዲዮ ላይ ታችሁ ዘና እንዳላችሁ እርግጠኛ ነኝ በሰርግ ላይ እንግዲህ መንቀልቀል ያስፈልግ ሙሽሪ ጠርፋ ብትሆን ይሄን ሁሉ ጥፊ አትቀምስም ነበር በገዛ ሰርጓ ላይና እንደዚህ አጉል ሙድ ለማያዝ የምትፈልጉ ሰዎች በሰርጋችሁ ላይ ስነ ስርዓት ያዙ እንደዚህ አይነት ጥፊ ሊገጥማችሁ ላይ ትግስት ለሉ ባልገጥሙ በኋላ አፍንጫ ደምጦ ገና ሰርግ ላይ ደም በደም ይሁን አምቡላንስ መጥቶ ሰርግ ሌላ ነገር እንዳይመስል ጥንቃቄ አድርግ ለማለት ፈልጌ ነው ትልትከን እንዳልካ በጄት ኢትዮጵያ አድዋ ልዩ ባል ዝግጅታችን ነው ተከታታችሁ የምትገኙ ተመልካቾቻችን እንግዲህ ስለ አድዋ ያነሳ ነው ስለ ባንዶች አንስተናል ሰዎች ለምን ባንዳ ይሆናሉ ሰዎች ለምን ሀገርን አሳልፈው ለባዳ ይሸጣሉ ሰዎች ለምን በዜጎቻቸው ላይ ጫካኝ ይሆናሉ ሰዎች ለምን በገዛ ጻናት ላይ ወቅቱ ያለፈ መዳኒት ሲሸጡ ጨካኝ አረመኔ ሆነው በብሬሶቹ ላይ ቆማሉ የሚለው ነገር እንታለም የመጀመሪያው ሰዎችን ጨካኝ የሚያደርገው ድህነት ነው ባዶ ሆድ ማደር ረሃብ ሰዎችን ጨካኝና ክፉ ያደርጋል ሰዎች ረሃብ ሲርባቸው ከተፈቀደላቸው ህግ ውጪ ይሄዳሉ ይላል ረሃብ ክፉ ነው ረሃብ በጣም ክፉ ነው ረሃብ ክፉ ነው ተመልካቾቻችን ሰዎች ሲርባቸው ከተፈጥሮ ህግ ውጪ ይሆናሉ አውሬ ይሆናሉ ጨካኝ ይሆናሉ ክፉዎች ይሆናሉ ረሃብ ሰዎችን ጨካኝ ያደርጋል ረሃብ ስለራባቸው ነው ሰዎች መብላት ስለአለባቸው ክፉ ይሆናሉ ቢሆንም ያንተ ያንድ ሆድና የብዙ ሺህ ጻናት ላይ መፍረድ ደሞ ከባድ ነው አንዳንድ ጠጋበኞች ደሞ አሉ ራስ ወዳዶች በልቶ የማይጠግቡ ለሊናቸው የማይታመኑ ሆዳሞች ያገርን ሚስጥር ያገርን ባንዳ ለሀገር ጻሪ የሆኑ ሰዎች አሉ። ሌላው ሰዎች ያገርን ለሀገር ላይ ባንዳ ወይ በገዛ ዜጎቻቸው ላይ ጫካኝ የሚሆኑበት ምክንያት ምንድነው? በመንግስት በደረሰባቸው በደል የተነሳ ሰዎች ጫካኝ ይሆናሉ። በአንድ ግለሰብ ኢትዮጵያ ላይ ተስፋ የምትቆርጥ ሆይ ስነ ስርዓት ይኑር። በአንድ ጠቅላይ ሚኒስትር ኢትዮጵያ ላይ ተስፋ የምትቆርጥ ሆይ ስነ ስርዓት ይኑር። እንዴ ኢትዮጵያ ያለ ጠቅላይ ሚኒስትርም ኖር አልነበር እኮ ምንድነው የምትጨቀጭቁን? ምንድነው የምትሉት? ምንድነው ገሬ ባይኖር የለችም ቻግር እናም ያላችሁም ታስፈራዲ ቅርታ አርጉልኝና ይሄ ህዝብ በጣም ጨዋ ህዝብ ነው። ሽግግ ለምሳሌ ጠቅላይ ሚኒስትር ኃይለ ማርያም ደሳለኝ ከስልጣን ቦርዶ ሰዓት ይሁን 3 4 ቀናት የስልጣን ጋር ያንንም ቆያ ለጠቅላይ ሚኒስትር የኖረ ህዝብ እኮ ነው ምንድነው የምትሉት? ህዝብ ያቀበታል በፍቅር መኖር በእናታቸው አጨቅጭቁን በጣም እናቀበታለን ተሳስበና ተዋደን መኖር ይወደቀን ማንሳት እናቀበታለን አሁን ላይ ምን አይነት ጋኔን በማከላችን እንደገባ አላቅም ስለሱ ጋኔን የምነግራችሁ ነገር ነው ወደ በኋላ ላይ ምን አይነት ጋኔን ነው እዚህ ሀገር ላይ የገባው የሚለው ነገር እነግራችኋለሁና እኚህ ባንዳ ሰዎች በመንግስት ስራ ወይንም አንዳንድ ሰዎች በበደላቸው በደል የተነሳ ህዝብና ንብረት ሀብት ላይ ይጨካኛሉ ጨካኞች አረመኔዎች ሆናሉ ሌላው ሰዎች ክፉዎችና ጨካኞችና ሀገር ላይ ባንዳ የሚሆኑበት ራስ ወዳድ ስለሆኑ
وينم راسو دار سيونو كلك على فراسو دارنات واجاس كفلان سو راسو بيود شجريلو مكو راسن ستودو ليلو شو متودو كت كتاعنا نكفونو كتاعنا نكرسانو كتاعنا نبشيتانو إنغري سلا باندو شيران مجيت والكاتو أتني زمن باندوش مغلش أبارة شو مدني بلو نكرنا سالني بجمره زمن باندوش مغلش أبارة شو ككليلي وطايلانو إيه باندان نتنو سو يافرعون غنزة هابت نبرد غنزة باند كان لك أوت أبلو هنسا كاتلو سون إند بعجزة عارو إند غشة ما برا إيه باندان نتنو إيه لا تعلن كم شلل ليلا كم عشر قدر أصلا إن شاء الله يوم تزيد كان دالك بجيتي تو بند زيانة باند روتشن هيتازبال إند زيانة باند راس تازبال أشوف سو تشارلو تمر كاتشو تشارلو ككللي وطاي ملو سوتش باندان أشوف سو بتك برا بتعارو بنورا بتعارو زيال تقول لكم آت كرم آت يا تقول لدا وزانو أنت زي بتقول لدا مقال يا آت آت أنت يالله أمارا كلنا وطاع كتغري كلن يا آت آت أنت يالله رومي كلنا وطاع كمارا كلن يا آت آت أنت يالله بيشان قلنا قلنا وطاع كسوما لكلن ملو بانداوش يا ساسب دوتش نكرسا يتتكمو يا تاريخ نكرسا وتشني زنو የዳሰውን ግድብ እንደ የምን ዳሰ ግድብ የመታመቱን ግን እናሳቀው ተመልካቾች በጣም ያሳዝኑ ነገሮች አሉት እስከ እንዳልካ በጀት ኢትዮጵያ እንደዚህ አይነት ሰዎች ምን ይላል መሰላችሁ የመጀመሪያው ልብ ይስጣችሁ ብሎ ይጸልያል የመጀመሪያው ጸሎቱ ካልተሰማ ሁለተኛ ላይ ህግ ልብ ይስጣችሁ ብሎ ለህጋ ይፈርታል ሶስተኛው እንደዚህ አይነት ሰዎች ምን እናርቀጥ ባለ እንደገና አዲስ ውይይት ይጠራል አስቸኳይ ስብሰባ በፓርላማ ላይ ይጠራ ይችላል እስከ እንዳልካ በጀት ኢትዮጵያ በጣም ያሳዝኑ ነገሮች ነው ያወራነው ተመልካቾች እንደዚህ አይነት የታሪክን ያብሮ መኖር ባላችን እሴታችን መተሳሰባችን ሊያጠለሹ የመጡ ሊያጠለሹ ያበላሹ የመጡ ጣሊያኖችን ያባረሩ ጀግኖቻችንን እንኳን ለብሄር እየሰጡ በብሄር እየከፋፈሉ ያሉ የታሪክ ንቀርሳዎች ታሪክ መስራት ባይችሉ እንኳን ታሪክን በትክክል ማውራት የተሳናቸው በነጭ በናጭቦች በፈረንጅ የተተበተቡ ቋንቋቸው ሁሉ እንግሊዝኛ በእንግሊዝኛ የሆነ ስለማያወሩትና ስለሚሰሩት ነገር የማያውቁ እኔና እናንተን ጨምሮ ችግር ያለብን ሙሉ ኢትዮጵያውያን አለ በቀኝ ተገስተናል በነገራችን ላይ እኛ ኢትዮጵያውያን በቀኝ ተገስተናል አትቆሳተር በኋላ ልክልክን ነግራለሁ በቀኝ በጣም ተገስተናል ምን ያቆሳትራቸዋል በቀኝ እንዴትና መቼና ወዴት ለምን እንደተገዛን ነግራቸዋለሁ ትዝብ ከንዳልካ በጀት ኢትዮጵያ ፕሮግራም ላይ ተከታተላችሁ ምድጉ ተመልካቾቻችን መጣው ተርሳ ተርካቾቻችን እንግዲህ አሁንም ባንዳዎች አሉ የባንዳዎች መገለጫ ባሪ ምንድነው የሚለው ነገር ታዘመን እንድገኙ ሌላው የባንዳዎች መገለጫ ባሪ ታክሲ ያጭበረብራሉ ግብር ያጭበረብራሉ የመንግስትን ግብር የሚያጭበረብሩ ባንዳዎች አሉ ሀገር ለመሸጥ ተዘጋጁ ኢትዮጵያ ዛሬ ስንት ታውጣለች ባሎቹ ይሄናል ብለው ኢትዮጵያን በጫራታ ለሸጥም ለመሸጥም ይፈልጉ የመንግስት ባለስልጣን የሆኑ ባንዳዎች አሉ ሌሎች ሌሎችም ሰዎች አሉ ካለን ሳጣጣር እንዴ ታዘበናል በቀኝ ተገስተናል እኛ ኢትዮጵያውያን በምን በምን አትሉንም የመጀመሪያው ባለባበሳችን ተገስተናል ባረማመዳችን በቀኝ ተገስተናል ባነጋገራችን በቀኝ ተገስተናል ዘፈኖቻችን በቀኝ ተገስተዋል ራቁት ያየን ነው ልክ እንደነ ቢዮንሴ እርቃን ብር ሲበተን ክሊፖቻችን ላይ የሴት ልጅ ጭን ላይ ብር ሲበተን ያየን ነው በቀኝ ተገስተናል ፊልሞቻችን ላይ ፈረንጅ ከሰራ እንደ ተአምር ተብሎ ማስተዋቀይ ይሰራል ይሄ ፊልም ፈረንጅ የተወለው ፊልም ተብሎ እንደ አዲስ ነገር ይነገረናል አረ ሙዳት አረባካቹ በቀኝ የተገዙ ደሞ አዲስ አበባ ውስጥ ያሉ ሰፈሮች አሉ። ወደ በኋላ ለጣራ በቀኝ የተገዙ ሰፈሮች ነገር ስራቸው ፈረንጅኛ ይሆነ ምትበላ ፈረንጅኛ ምታወራ በፈረንጅ ሂሳብ ምትከፍለው በፈረንጅ አልጋ እንኳን በዶላር ያስከፍሉን አይደል አረ ምን አለ በቀኝ አረ ምን አለ እንኳን አልጋና ምግብ እንኳን በኢትዮጵያ ብር ብታስከፍሉን ይሁን ብሩ እንኳን ወደ ብዙ ይሁን ምን አለ ቀኝ መገዛታችሁ ለኛ ባትነግሩን ክፍያው በዶላር እኮ ነው ይሄን ሆቴል ከሌሎች ምን ለየት ያደርጋል በዶላር ነው ክፍያው ይሄን ሆቴል ከሌሎች ምን ያደርጋል አረ ፈረንጆች የሚመገቡበት ቤት ነው እና ምን ይሁን አሁን እየሶ በቀኝ ያልተገዛ ሀበሻን ሙልጭ አርጎ ፈትሾ ፈረንጅን ሳይፈትሽ ማያስገባ ጠበቃ ለኔ በቀኝ ተገዛ ጠበቃ ነው ይቅርታ አርጉልኝ ባንክ ላይ ፈረንጅ አይፈትሽም እኔ አናተ ጸጉሬ ሁሉ በእንትን ይፈትሻል ትልልቅ ሆቴሎች ላይ ለፈረንጆች አስቀርተም ታስተናግድ አስተናጋጅ ገና ለገና ቲፕ ይሰጠኛል ምትል ጻበሻን ከሰው ማጥቆጥር መጀመሪያ ራስን ማጣከብር የሶ ለማክበር የምትሮጥ ለኔ በቀኝ ተገዛ ፍጥረት ነህ አዝናለሁ እንደዚህ በማለት አለባበሱ የፍጹም ፈረንጅ ሆኖ ንጻነት አለኝና ጥሩ ነው አየሩ ጥሩ ነው እንደፈለኩ አወራለሁ ብለ ማል ከተማ ላይ ህዝብ ተሰበሰበበት ወጣ ሲጋራ ምታጨስ እጽ ምትጠቀም አንተ ለኔ የበሰልጠነ ጉዳይ ያሳሰበኝ ሆኖ ሳለ በቀኝ መገዛት ግን ያጠራጥረኛል አረ ተገስተሃልም የሚል እምነት ሊኖር ይችላል ትዝብቱን ፕሮግራሙ እንዳል እንደዚህ አይነት ሰዎች አሉ በቀኝ ተገዙ ሙዚቃዎቻችን አለባበሳችን አነጋገራችን አስተሳሰባችን ራሱ በቀኝ ተገዝቷል በፌስቡክ በቀኝ ገዝተውናል በማህበራዊ ሚዲያ በተለይ በፌስቡክ 24 ሰዓት ተጠደን 24 ሰዓት ኢንተርኔት ላይ ነን ገንዘብ እንኳን መስራት ማንችልበት በብልህነት እንኳን መጠቀም ማንችለው ኢንተርኔት ቁጭ ብለን እንፋጅበታለን እንራጭበታለን እንዋጋበታለን እንወራወርበታለን አፋችን እንከፋፈትበታለን ትዝብት ከንዳልካቸው ዘነበ ጋር በጄቲቪ ኢትዮጵያ ነው ፕሮግራማችን የታዘባችሁት ነገር ላኩልን የፌስቡክ ገጽ አለ ትዝብት ከንዳልካ በጄቲቪ ኢትዮጵያ ነው ህጋዊ የፌስቡክ ገጽ አለ እዛ ላይ ሳብስክራይብችን አስቀምጡ እንኳን አደረሳችሁ ኢትዮጵያውያን አርበኞቻችን እንኳን አደረሳችሁ ይሄን ፕሮግራም የምትከታተሉ ታሪክ እንደዚህ አፌን ሞልቼ በቴሌቪዥን እንደዝና ያን የመሰለ ወናዊ ተግባር እንዳወራ ለፈቀዳችሁልኝ ወድቃችሁ ሀገር ላቆማችሁ በበየር ላልተከፈላችሁ ውድ የኢትዮጵያ ልጆች ጀግኖቻችን ህፃናት ሴቶች አዋቂዎች ምሁራን ጀግኖች በበየር በዘርሳት ተከፈፍሎ ተዋክታችሁ ነጭ ነጭ አጭባውን አባራችሁ በነገራችን ለጣላናውያን
እስከዛሬ ድረስ ለልጆቻቸው ትብርት ቤት ሲያስተምሩ በኢትዮጵያ አልሸነፍንም ይያሉ ነው የሚያስተምሩት አይገርም እኛ አልተሸነፍንም ተለውን ወተን ነው ይላሉ የፈለጉትን ይበሉ እኛ ግን አሸንፈናል አሜን ብቻ አብራችሁን ቆይቱም እንዳትሄሩ እንዳልከረይ መጣው ተብርታን ተብርካቻችን እንግዲህ በምን በምን በቀኝ ተገስተናል የሚለው ነገር በትምርት ፖሊሶቻችን ራሱ በቀኝ ተገስተናል አንዳንድ የትምርት ፖሊሶች አሉ አንዳንድ የግል ትምርት ቤቶች አሉ በቀኝ የተገዙ የቀኝ ገዢዎችን ፖሊሲና ህግ ለማስፈጸም የተቋቋሙ የሚመስሉ የግል ትምርት ቤቶች አሉ እዚህ ሀገር ላይ ያገር በቀል ቋንቋዎችን ማውራት እንደ አጥያት እንደ ኖር የሚቆጥሩ አማርኛ መናገር እንደ ክፉ ነገር የሚቆጥሩ ፈረንጅኛ መናገር የውቀት ልግ የውቀት ጥግ አርጎ ልጅ እኮ ፈረንጅኛ ይችላል ብለው ወላጆች በልጆቻቸው የውጪ ቋንቋ መቻላቸውን እንደ ኩሩ ነገር እንዲያወሩ የሚያደርጓሉ ያኔ እኮ አያቶቼ ተዋጉት እንደዚህ ፈረንጆች እንግሊዘኛ አፍ መፍቻን እንዳያረጉ ልብለው ነው አያቶቼ ተዋጉት ወገን ይህን ሌጋሲ ለማስቀጠል የተቋቋሙ ትምህርት ቤቶች አሉ አንዳንድ ቦታ የትምህርት ፖሊሲዎቻችን በር ታሪክ ዲፓርትመንት ይጥፋ የሚል ሰው ጋር ከሆነ ጦርነት የፈጠርን ያለ ነው ያደጉ ሀገራት የታሪክ ዩኒቨርሲቲ ራሱን የቻለ የታሪክ ዩኒቨርሲቲ ከፍታሉ ያደለው እዚህ የታሪክ ዲፓርትመንት ይጥፋ ብለው ጦርነት የፈጠሩ ምሁር ይዘን እኮ ነው ወደፊት እንጓዛለን የምንለው እንዴት ነው ታሪክ ከሌለን የምንኖረው እንዴት ነው ያለ ታሪክ የምንንቀሳቀሰው እንዴት ነው ኳላ ሳይኖርን ፍለፊታችን ብቻ ይዘን የምንሮጠው ታሪክ ይጥፋ ታሪክ አይኑ ታሪክ ምን ያደርጋል ታሪክ ዳቦ ነው እንዴ ታሪክ ልርር ታሪክ ትትብትት ታሪክ ምን ያደርጋል እኔ በራም ይወል ታሪክ ምን አምትሉ የታሪክ አሰላዎች እንኳን አደረሳችሁ ላድዋ ባል ይቅርታ እንደዚህ በማለት ትዝብት ከንዳልከካ በጄቲቪ ኢትዮጵያ ፕሮግራማችን እየተከታተላችሁ የምትገኙት ምን እንታዘብላችሁ እንግዲህ በአል ሲመጣ አድዋ ነው እንግዲህ ባውላችሁ በየቤታችሁ ሽር ጉድ ያለ ነው በነገራችን ለተመረካቾቻችን አሁን ወደ ሁለተኛው ፕሮግራማችን ምራፍ ልናልፍ ነው ወደ ሁለተኛው ፕሮግራማችን ምራፍ ምንድነው በዚህ ረሰ ጉዳይ ስላድዋ አንዳንድ ሰዎችን ጥያቄ ይዘኑተናል በተለይ ደግሞ አንዳንድ ዘና የሚያረጉ ምን ያህል በዛ ጉዳይ ላይ ያቃሉ አለም ደግሞ እኛ ሰው ምን ያህል በአንድ ረሰ ጉዳይ ላይ አላቅም ይላል የሚለው ነገር አላቅም ላለ ማለት ምን ያህል ሰዎች ታግሏል ምን ያህል ሰዎች ይታግሉ ነው የሚለው ነገርም ለመታዘብ በዛ ወጣ ብለን ነበር ተመረካቾቻችን እሱንም ወደ በኋላ ላይ እንጋብዛቸዋለን አሪፍ ቆይታ ነው ከተመረካቾች ጋር ያደረግነው ውጪ ወጣ ብለን ኢንተርቪው ያደርጋቸው ነበር በርካታ ሰዎች ስላዱአ ሱሉም እንጋብዛቸዋለን የትም እንዳትሄዱ አብራችሁን ቆዩ እንዳልከኝ ፕሮግራም ትዝጥ ነው የሚተላለፈው በዚህኛው ቴሌቪዥን ጣቢያ ነው መጣው ተብርታ ተብርካቾቻችን እንግዲህ በቀኝ ተገስተናል እኛ ኢትዮጵያን በምን በሚል የሚለው ነገር የታዘሙ ሌላው እኛ ኢትዮጵያን በዲቪ በቀኝ ተገስተናል ዲቪ በዲቪ በቀኝ ገስተናል ፈረንጆቻችን በቃ እዚህ በዶክትሬት ተመርቆ ዶክትሬትን አስተምር የህክም በህክምና በመዲሲን በዶክተር ተመርቆ እዛ ሄዶ እዚህ አልሰራም ብሎ ዶክትርነቱን እዛ ሄዶ የታክሲ ሹፌር የሚሆን ሰው እኮ አለ እዚህ በመካኒካል ኢንጂነሪንግ ተመርቆ ዘይሮ ጥዳት ይሰራል መንገድ ይጠርጋል ወገን በተማርኮ መካኒካል ኢንጂነሪንግ ህዝብን ብታገለግል ምን አለበት በተማርኮ ዶክትሬት እዛ ላዳ ሹፌር ከመትሆን ህዝብን ብታገለግል ምን አለበት አረ ያስተዛዝበናል ያንተን ዕውቀት እኮ ነው ሀገር አፍሳ የምትጠብቀው ያስተማረችን ሀገር ውለታ ሳትከፍል ሀገር የምትከዳ ዕውቀትን ይዘህ የምትኮበልል ምናልባት የፖለቲካው ስነ ምህዳር አለም ያናኗሩ ሁኔታ አለም ደሞ ረሃብ መቋቋም ሳትችል ቀርተ ሊሆን ይችላል ይሄ ህዝብ ግን ባዶ ሆዱን ነው ያስተማረ ወደርክም ጠላህም ባዶድን ለአስተማረ ህዝብ ደግሞ ውለታ መክፈል የሆነ በጣም ያስተዛዝበናል ትዝብት ከንዳልካ በዚህኛው ቴሌቪዥን ጣቢያ ነው ተመልካቾቻችን የማን ታዘበው ነገር የለም በቀኝ በተገዛን የሚሉ ሰዎች ምንድናቸው የሚሉን ነገር እናውራ በቀኝ በተገዛን የሚሉ ሰዎች የፒዛ ናፍቆት ያለባቸው የምግብ ችግር ያለባቸው ምግብ ማለት ለነሱ ትልቁ የውቀት ደረጃ የሚመስላቸው ድህነትን አምሮ ለመቀበል ወኔና ወኔ የሌለው ወኔ ደም የሌለው በታሪክ የሚያፍር በማንነት የሚሸማቀቅ ትውልድና ይሄን ትውልድ ጸበል እንረጫዋለን በሙዚቃም በምንም ነገር ጸበል እንረጫተነው እንደዚህ አይነት አስተሳሰብ እንዳይኖር እናደርጋለን ተመልካቾቻችን ትዝብት ከንዳልካ በጄቲቪ ኢትዮጵያ የተከታተላችሁ የምትገኙት እኛ ኢትዮጵያውያን ምን ላይ ነው መዝመት ያለው አሁንም አድዋ ጦርነት ያስፈልገናል አንድ አድዋ ያስፈልገናል እኛ ኢትዮጵያውያን በምን ላይ አትሉ በድህነት ላይ አድዋ ያስፈልገናል በሙስና ላይ አድዋ ያስፈልገናል በክፍፍል በዘረኝነት ላይ አድዋ ያስፈልገናል በጥላቻ ላይ አድዋ ያስፈልገናል በዘረኞች ላይ አድዋ ያስፈልገናል አንድ አድዋማ መዝመት አለብን እንዴ አንድ አድዋማ መዝመት አለብን እንደዚህ አይነት አሳሰብ ባላችሁ ሰዎች ላይ አንድ አድዋ ጦርነት ያስፈልገናል በሐሳብ ነው ታዲያ ሀ በሐሳብ ነው እሺ ጠመንጃ ይዛችሁ ጥዋሉ ደሞ በሐሳብ ነው በሐሳብ እንዋጋለን በቃ በሐሳብ እንፋጫለን በሐሳብ ይፈልግነው ብለን የተሻለ ሐሳብ ሲመጣ ተቀብለን አብረን በጋራ እንቀጥላለን ትዝብት ከንዳልካቸው ዘነበ ጋር ነው እንኳን አደረሳችሁ በድጋሚ ለድል ቀናችን እንኳን አደረሳችሁ እንደዚህ ብለን እንድንሄድ ላደረገን ቀናችን እንኳን አደረሳችሁ ተመልካቾቻችን ቅድሚያቶቻችን ስለከፈላችሁልን ዋጋ እንደዚህ እንድናወራ ስለከፈታችሁልን እድል እቺ ሀገር እንደ ሀገር እንድትቀጥል ዋጋ ለከፈላችሁ ጀግኖቻችን እኔ በዘር አልከፋፍላችሁም ኢትዮጵያውያን በሙሉ እንኳን ደስ አላችሁ ሀገር ስለሰጣችሁን እናመሰግናለን ኢትዮጵያን ስላቆያችሁልን ስማችሁ ከፍ ይላል ገና በታሪክ ማማ ላይ ከፍ ተብሎ ስለናንተ ይዘመራል ስለናንተ ይዘከራል አይደለም ስለናንተ ሀገር ስለበላው ባንዳ እንኳን እየዘመርን አይደለም አይደለም ስለናንተ ምንም ሳይሰራ ሰርቻለሁ የሚል ውሸታምን እንኳን ፕሮፌሰር ብለን ስም ሰተን ይለን እንዴ ውሸታሞችን እንኳን የምትቀባ ሀገር እኮ ነች ስለዚህ እናንተ እናከብራለን እናንተን እንደወዳችኋለን እናንተ እንደ ሀገር ኢትዮጵያ እንድትቀጥል አርጋችኋል አመሰግናለሁ ትዝብት ከንዳልክ ጋር እንወዳችኋለን መጣው ተብርታ ተብርካቾቻችን እንግዲህ ቀኝ ብን ገዛ ኖሮ የሚል ሰዎችን አንድ ነገር ይሄን ስማቹ እንዳልካቸው ዊኖ እንዳልኮቺኒዮ
تزبطينيو جيتيفينيو جوسينيو داوسشينيو منام نبر سمهني بكاني بتجزا نورو مات نا يراس منتنا سيت باهل ماننت هايمانوت منام نكر اي نورو منبر بكاني بتجزا نور لمانيوم تاركاچواچين انداند ديركت ديركت ياقيوچنا دس دس ميليو ميازنانو ياقيوچين زن وطابلنا تزبطكن دالكا بجيتيف ايتوبيا يا ادوا ليزگچتاچين كاستوديو موطابلن انداند سوچين سلا ادوا قاله متيق ارگنال لبروگراموچاچين ماطافچ ارگن قريوسا كنسو گا زنا فتاتلالاچو اندالكني تملشي يمطالو انترفيو اندالك አድዋ ሲመጣ እንደው ምን ትዝ ይላል በጣም ደስ ነው የሚለኝ የጀግና ልጅ በመሆኔ ደስተኛ ነኝ እኔ እና ይሄን ይመስላል ማለት ነው ለስንተኛ ጊዜ ነው የሚከበረው አድዋ 120 ምናምን ነው አይደል 123ኛ ነው አይደል 23ኛ ጊዜ እንደዛ አይ እስቲ ግጥም ነበሩ በዛ ሰዓት አይደል ጀግኖቻችን የሚፎክሩት ግጥም ነበር ለምሳሌ ግጥሙን ትጨርስልኛል አሁን እኔ ልጀምርልህ በሰራው ወጨፎ ባመጣው ርሳስ በሰራው ወጨፎ አላቀው ማለት ምንድነው ግጥም ዜማ አለ ጣሊያንን በዜማ ይፎግሩ ነበር አዎ እና እንድጨርስልኝ ነው በሰራው ወጨፎ ባመጣው ርሳስ አልገባኝም ምን ያባባል ግጥም አለ አይደል ለምሳሌ ምኒልክ ተወልዶ ባይነሳ ጋሻ ምናምን ብሎ የሚያልቅ ግጥም ሌላ ግጥም አለ ልክ ደሞ በሰራው ወጨፎ ባመጣው ርሳስ እኔ አልገባኝም ምንም እንደዚህ አይነት ነገር በገዛ ወጨፎ ባመጣው ርሳስ አልከኛ እሺ ننجا كذا من يميو علاقهم انا غيتم يلم يا فكرا منامن نماكو اش فكرا تاقاله اش فكرا فكرل مالت سلمنا مالت على يعني بزمنو طاليان سيابارو ينهبروا ايتوبيان سيفكروت ينهبروت فكرا جغنوچ نبرو بوزو جغنوچنيا مالت يا جغنوچ جوشنن ادوام بماكبراچن دسنيا نغير ميسمان غن دسنيا ما يسمعش سوقچم مالو لم بقي غزات متغزان نبر بلو مياسبو سوقچم سلالو نزا سوقچ من تلاچوا اني دسا يدوني بتام نمقوامو لمن ጀግኖችና አባቶቻችን አጥንታቸው እንደ ከስከሰው ደማቸውን አፈሰው እኛ በነጻነት እንኖር አርገውናል አይደል እንዴ ስለዚህ እኔ ደስ ነው የሚለኝ በቃ እኔ የጀግና ልጅ ነኝ በቃ አራሴ ስለዚህ አገሬን ወደፊት መጠብቅበት ኃላፊነት አለብኝ ማለት ነው እሺ ለጦርነቱ ዋንኛው መነሻ የውጫሌ ስምምነት ነው አይደል ውጫሌ የማን ዋና ከተማ ነው እኔ አላቃተም ውጫሌን ውጫሌን አታውቃት ስለአድዋ ጦርነት ውጫሌ ሲባል ሰምታታ ብዙም እኔ እንደዛ መረጃ የለኝም እሺ ያድዋ ጦርነት የተካሄደበት ተራራ ምን ይባላል? እሱን አላቀው ምን ይመስል? ያድዋ ጦርነት የተካሄደበት ተራራ ምን እንጃ እኔ ብዙ መረጃ የለኝም ስለዚህ መረጃ የለም። እሺ ለምሳሌ በዛን ሰዓት በውሉ በውጫሌ ስምምነት ሰዓት ከጣሊያን በኩል ሆኖ ውሉን ሲያስፈጽም የነበረ ወይም ከጣሊያን በኩል ሆኖ ሲከራከር የነበረ አንድ ሰው ነበር ምርጫ ልስት እሺ ሃ ዶስ ሳንቶስ ካርሎስ ለሮቤርቶ ባጆ አመራ ፓውሎ ማልዲኒ መ ፔትሮ አንቴኔሊ ሃኖ ሃኖ ስለዚህ ዶሳንቶስ ላ እንደዛ ነው በየማስ ያ ግምታዊ ነገር ነው ዶሳንቶስ ካርሎስ እኛ ግን ምን መሰለው ማለት ይፈልጉት ማለት ነው እኛ የጅግነሹ ልጆች ሆነን እንዴ ታሪክ ያስተምሩንም እኛ ለምን ቃኑ ሲመጣ ብቻ ነው አድዋ ሲከበር ብቻ ነው የሚነገረው ብንማረው ጥሩ ነው እና ራሳችን ብንከላከል ስለአድዋ ተመራታ እኛ ማንንም ያስተማረን ሰው የለም ታምር ነው የምንሰማው እንደዚህ እንደዚህ ነው ሲባል ነው እንጂ ያ ምናቀው ነገር ታምር ነው ታሪክ ነው ታሪክ ነው ያው ግን ታሪኩን ነው የምንሰማው ግን በይፋ ቢያሰምሩን ደስ ይለናል ሁሌ በቃ በቃ ቢያሰምሩን እኛ የጀግና ልጆችን እንደ ተራ ሰዎች መታየት የለብንም አይደልም እንዴ እኛ አያልን ሀገር ማሸነፍ ማለት ቀላል ነገር አይደለም አይደልም እንዴ በይኖች ቢሆን ምን ያለ ይኮራሉ ምን ያለ መልካም ነገር ያደርጋሉ እኛ ግን በቃ ያው የጀግና ልጅን ብለን ዝም ነው የምንለው አይደልም ነጮች እየገባሉ አዲስ አበባ ውስጥ ምን ያረጉን እኔ እንጃ እያታለሉን ነው ያሉት አይደልም ብዙ ነገር እየወሰዱ ነው ያሉት አይደልም እንዴ እኛ የጀግና ልጆች ሆነን የቀይ ሽብርን በማውጣት ማለት ነው አይደለም እንዴ እና እንደዛ በመሆኑ በአድዋ ጦርነት ጊዜ መንግስቱ ኃይለ ማርያም ሚና ምን ነበር መንግስቱ ኃይለ ማርያም ሚና ያው አብሮ ኒንጃ ይስተባበር ምናምን መሰለኝ አይደል እንደዛ ነው በየማሰብ ያው የሚመራው ጦር ነበር አዎ የራሱን ነበር አዎ ሁሉም በየጎሳው የሚመራው ጦር ነበር ያው በህብረት ባንድነት ያሸነፈ ነው ግን አሁን ግን ያው እንደዛ ሆነን አሸነፈና ጣሊያን ያሸነፈ ነው አንዱ ነው አለ ያሸነፈ ነው አሁን ለምን እንደሆነ እኛ ምን ካፈለው አሁን ኦሮሚያ ታክሲ ኦሮ መሆኑ አዲስ አበባ የተለያየ አሁን እኔ አሁን አዲስ አበባ ልጅ ነኝ የተለያየ ቦታ በመውጣት እኔ አፍራለሁ ለምን መለየቱ ምን አስፈልገ አንድ መሆን የለብንም እኛ ስንለያየ እኮ ነጮች የሚጠቀሙት ጥቅም አለ ያ መሆን የለበትም ብዬ አስባለሁ እኔ አድዋን በፍቅር እንዳሸነፈን በፍቅር ብንኖርኛ ለውጥ ያለው እኛ ጋር ነው ብዬ አስባለሁ እና ይሄን ይመስላል ብዬ ነው አሴ የአድዋ የኩራታችን መገለጫ ነው አይ ኩራታችን ብዙ አለ የአድዋ መገለጫ ማለት ነው ግን ያው ደስተኞች ነን እኛ እስካሁን ያለ በነጻነት ነው በቃ እንደዚህ ነው ብዬ የምገልጸው ነው የአጼ ምኒልክ ሐውልት የት ነው ያለው እዛ ነው ያለው የት እስከ ጊዮርጊስ ጋር ጊዮርጊስ የት አደባባይ ላይ ማለት ነው
بياسا مالتنا يادوا تورنت منشا واننيو يوچالي سممنت نو يوچالي مان كتما نبرچو يومان وانا كتما نبرچ بسات يوچالي انگري دسي اكوابي ودا ولو اكوابي ني ميگنيو يا ادوا تورنت يتكايدبت تراراس من يبال ادوا راسو ادوا ما ادوا منيلك طوراچون يزو سيمرو كولو مكبابي نبره مغناتهم سووچون ببهير بزر منام سايكففلو عند لاي كمنيلك غار نو يزمتوتنا አሁን ያለው ኢትዮጵያውና ያን ያለው ኢትዮጵያዊነት ስለይልኝ አሁን ያለው ኢትዮጵያዊ ኢትዮጵያዊነትን ሳይሆን የሚያንጸባርቀው ብቸኝነትን ወይም ደግሞ ጎጠኝነትን የሚያንጸባርቅ ትውልድ ነው አሁን በብዛት ያለውና የሚጠቅመን ግን ለኛ ለኢትዮጵያ አንድነታችን ነው አባቶቻችን በዘር በሃይማኖት በብሔር ሳይከፋፈሉ ነው የአድዋን ጦርነት ድል ያደርጉ የቻሉት እና አሁንም ቢሆን አንድነታችን የተሻለ ለደህነትም ቢሆን ለሁሉም ነገር ቢሆን አንድነታችን ነው የተሻለ የሚጠቅመን ብዬ ነው ማምነው በሰዓቱ በውጊያው ወቅት በጣሊያን በኩል ሆኖ ጉዳዩን ሲያስፈጽም ነበር አለም ደግሞ ከሚኒሊክ ጋር ድርድሩት የነበረ ሰው ስሙን ታቀዋለ እኔ ምርጫ ልስጥ ወይስ ታስተውሰዋል በርግጠኝነት አላስተው ምርጫ ልስጥ ሀ ዶሳንቶስ ካርሎስ ለሮቤርቶ ባጆ ሀመርሃ ፓውሎ ማልዲኒ መ ፔትሮ አንቶኒዮሊ ምናልባት ሀመርሃ ሀመርሃ ፓውሎ ማልዲኒ እሺ የ እንግዲህ ሲዋጎ የነበሩ የትኛው ብሔር ይበዛ ነበር በውጊያው ሰዓት ኦሮሞ ምናልባት በየነው ማስበው ያኔ ብሔር አለ እንዴ ብሔር አለ ግን እንደ ዛሬው የተከፋፈለ አይደለም እንዴታውክ እንዴታውክ እንዴት ማለት ማለት አሁን ኦሮሞ ይበዛል ትለኛ እንዴታውክ ብዙ ጊዜ ስማቸው ይተከሳል በሚዲያም ሰማ ኦሮሞ ተዋጊዎች እንደነበሩ ፈረሰኞችም እንደነበሩ ሰማለው አያለውና ለዛ ነው ያንን የገመ እሺ ግጥም ነበር በሰዓቱ እየፎከሩ ነበር የሚያከብሩት እና አንድ ግጥም ልጀምርላት ጨርስልኛል ለምሳሌ ሚኒክ ተወልዶ ባያነሳ ጋሻ አያለቀው እሺ ሁለተኛውን ልጨርስልህ በሰራው ወጨፎ ባመጣው ርሳስ አላስተውሰው አልሞክረው አልሞክረው አድዋ ምንዶ ምን ይሰማ ያድዋ ድል ነው መላው የጥቁር ህዝብ የአፍሪካ ህዝብ በተለይ ደግሞ ለኢትዮጵያኖች የጀግንነታችን መገለጫ ነው አድዋ ሲመጣ ሌላ ምን ትዝ ይላል አድዋ ሲመጣ ብዙ ነገር ብሔር ብሔረሰቦችን አጼ ምኒልክ ጠርተው የመላው የኢትዮጵያ ህዝብ ብሔር ብሔረሰቦች ድል እንደሆነ በዘር ሳይከፋፈል የመለው የብሔረሰባችን ድል እንደሆነ እና ማሰቡ ያብታቀል ጠይቅስቲ ለጦርነቱ መነሻ የውጫሌ ስምምነት ነው ውጫሌ ማዋና ከተማ ነበረች በሰዓቱ ውጫሌ የም ከተማ እንደሆነች እንጂ ብዙ ውጫሌ ከተማ ነው ከተማ ነው ስምምነቱ ውጫሌ ላይ ስለተፈረመ ነው ውጫሌ ላይ ስለተፈረመ ነው ማን ዋና ከተማ ነበረች በሰዓቱ ገምት በሰዓቱ ምን ልገምት ምን ልገምት የማን ዋና ከተማ ፍንጭስተኛ እንጂ እሺ ጦርነቱ አድዋ ነው የተካሄደው አድዋ የት ነው የሚገኘው አድዋ ትግራይ ላይ ነው የትግራይ ዋና ከተማ ማለት ነው የአድዋ ጦርነት የተካሄደበት ተራራ አድዋ ተራሮች ነው የአድዋ ተራሮች በብዛት በጦርነቱ የተሳተፈው ብሔር የትኛው ነው ሙሉ ኢትዮጵያ ነው የተሳተፈው ማን ብሔር የለም ብሔር የለም ብሔር አልተመረጠም በቃ ማርያምና ነው ያሉት እና ብሔር አልጠሩ ሙሉ ኢትዮጵያ ህዝብ ይሄም ድል ደግሞ የኢትዮጵያ ድል ነው በይበልጥ ደግሞ አፍሪካኖች እኮ ትልቅ ቦታ ሰጥተውታል ነጋዳፊን የመሰሉ ሰዎች ከኛ በላይ ፎቶአቸውን ግርግዳው ላይ እስከ መስቀል ድረስ ጋዳፊ እነ አሜሪካ ውስጥ ፈረንጅ ስታይውን ምን ይስማል የፈረንጅ ነገር ስታይ ፈረንጅኛ አለባበስ የፈረንጅ ንግግር ምን አመስ ስታይ እንደው ምን ይስማል አረ ምንም እኔ የበታችን እንደሆኑ ነው ማስበው አድዋን ሳስብ እነሱ የበታችን እንደሆኑ ነው ማስበው አንዳንድ ሰዎች በቀኝ በተገዛን ብለው ያስባሉ ምን ትላለ ለነሱ ምን ይጠቅመናል ቀኝ የተገዙት ምን ተጠቀሙ ምን ፓስታ ለመብላት ነው እውነት ነው ያው ወይ በርገር ወይ ፓስታ ለ እንደዛ ነው ለመብላት ነው እንጂ ምንም የተጠቀሙት ነገር የለም እኛ ደግሞ የበለጠ ታሪካዊ ማንኛውንም ሀገር ስታይ በቀኝ የተያዘ ሀገር ለስንተኛ ጊዜ ነው እናከብሮ ይሄን ለ123ኛ ጊዜ ነው እሺ አድዋ ሲመጣ አንዱ ምን ይስማል በእና ያው አድዋ ሲመጣ ጀግኖች አባቶቻችን ካለ ምንም ዘመናዊ የጦር መሳሪያ ሳይታጠቁ እቺን ሀገር በነጻነት አቆይተውናል
إن يادمو يزي تولد سوتش كزيوالا ياو بوجاس ياهون سلام أيه بونا منكت عقريتون يبي تبقى على شيء نتعلم بن. دو كأني بتكذاني ميل تولد هي تفتر ما توال يعني دو بن كذانو رو إنكو باستا برجر من عالم بلال ميل تولد ما توال مثل أشوال لبنات. أي يا غدي سبعة سوا ساسة بليال يا مارتي يا سو سلز كذان كلا قوي جاس ياهون ما يتعلم باشوا ما نمسو نسأل تونا سالف وشتر من لقلي تكمو. كالجنجل بمنلسات نسأل كم نم جنا قرقة تدار درم تدار درم غير ما يدلهم ببيرنا برسي واقعنا برو كتوقع جزء تنيو بيرنا تلقون درشة وصل نو بدروك زي بدوا زي أنا برو نقول نو ببير نام نقدر نبى نقدر يدلهم كلهم دا عند هنو إيه أورمون وأمارا تقرين ساتل عند لايبا مهون تشينا غير لازم يشون لالن بس نسأل تونا تبقى عند كوي يدر جونا بيرتنيو تعرف شو كتبلو تورنا تو بعارا نو يتكايدو أو إيه بيرتنيو تعرف شو ما كم تعلب باشو تورنا تو ما نيجوم نعرف شو بيون بعارا سيون لونجي بس أنا تعلم يون نعرف من ما يتوت تيلو ميلا تورنا تو من نشا يا وش علي اسمه من نتنو وش علي بس هاتو يمان وانا كتمان برج وش علي يا يا قولوا يقولوا جزاه مثلاً شيء يقولوا جزاه قولوا أنا كتمان وأنا كتمان بريش شيء أدواء تورنت تكاير بترارا مني بالا يا أدواء تورنت تكاير بترارا أدواء كتماوس مغلط مبال مثلاً مغلط مبال ترارا لسنا تنيا كزين أو مننا كبرو لحياة سنتنيا كزين أو مننا لما تو سنتنيا كزين بعد أدواء تورنت يا تتي دروس مينا من نبر يا تي دروس مينا كابتن يا تور ما كوننا برو أواجينا برو لاغيره چوربو بكورتاين يتاغلو سو نبرو يعني من تاسترالفال لذي زمن بزو بزا زمن لا بطورنت جغنا ونوال بزي زمن دمو بوقتاچو ببوليسنت مويا بممرنت بانجينيرينج بچا تسمارو جغنو چالو من تلاچو اه اون بزي زمن لك اندي والفو اينت بطورنت سايكون سو بتلاي منغد بتكنولوجي بچين اگر بايكونومي ديفلوب بميارغ بس منغد نو سو يتسمار يالونا በአንድ ላይ በመሆን በዘር ጾታ ሃይማኖት ሳይለየው በቤር በጎሳ በመሳይከባፈል እቺ ነገር ወደ ተሻለ አቅጣጫ የሚያመጣበት መንገድ ነው የምመኘው አድዋስ እንደው ሲባል ምን ይሰማል ምን ይመጣል በጣም ማለት በጣም ነው ደስ የሚለኝ ምክንያቱም በለህ በትለኝ የድሮ አባቶቻችን በጣም የሚገርም ነገር ነው የሰሩት ጣሊያንን የመሰለ በጦር የተደራጀ በጣም የሚገርም ኃይልን እነሱ በወኔና በጀግንነት በማንነታቸው ያንን አሸንፈው ኢትዮጵያን ሰላም በማድረጋቸው በጣም ትልቅ ደስታ ነው የሚሰማኝ በውጊያው ሰዓት የትኛው ብሔር ብዙ ነበር በውጊያው ሰዓት ይሄ ብሔር የሚለው ነገር በፍጹም አልነበረ እና ይሄ ብሔር ይሄ ሃይማኖት ይሄ እንደዚህ ሳይሆን በአጠቃላይ ደስ በሚል ሁኔታ ድሉን አግኝተውታል ምክንያቱም ብሔርን አለያዙም ሃይማኖትን አለያዙም whatever ማንኛውም ነገር አለያዙም ነበር እና ያንን ነገር ስላለያዙ አንድነት ሁሌም ያሸንፋል ዘላለም ሊያሸንፍም ይኖራል የባድዋ ጦርነት ያጼ ቴድሮስ ሚና ምን ነበር ያጼ ቴድሮስ ሚና በጣም ትልቅ ሚና ነበር ማለት ሰዎችን የማነሳሳት ሚና ነበር አነሳስተውም ደግሞ ይሄንን ትልቅ የተከበረ የሚለውን ነገር አድርሰው ደናል በጣም የኢትዮጵያ ነው በቀኝ ተገስተናል ብለ ታስባል በቀኝ ተገስተናል ይላስ አሁን ላይ ግን የተገዛንበት መታየው ነገር ነው ተገዛን አሁን ላይ ያው ያለ ነገር አለ ማለት ያው በዘር የመከፋፈል ነገር ኤኬሌን የሚለውን ኤኬሌ ወገኔን የሚለውን ነገር አለ ያን ነገር ጥለ ነው ወደዚህ ወደ ባዷ ትልቅ ታሪክ በስ ወደ ሰሩበት አይነት ሁኔታ بنመጣ በጣም ደስ ይለኛል ስሜቴም ነው ለጦርነቱ መነሻ የውጫሌ ስምምነት ነው ዋንኛው በሰዓት ውጫሌ ማን ዋና ከተማ ነበርች ውጫሌ ያው የጣሊያን ዋና ከተማ ነበርች እና ያንን ነገር ውጫሌው ላይ ተስማምተው ነበር በኢትዮጵያና በጣሊያን በኩል ያለው ነገር እንዴት ይሁን የሚለውን ነገር ተስማምተው ነበር ያንን ነገር ግን ጣሊያኖች አፈረሱት ያንን በሚያፈርሱበት ሰዓት በጣም ያው የኛ አባቶቻችን በሚገርም ሁኔታ ሆበል ተነስ ወገኔ በሚለው ተስማምተው ተነስተው ይሄን እንደላም
የተከታተላችሁትን ይመስል ነበር ትዝብት ከንዳልከ በጀት ኢትዮጵያ ሳምንት በሌላ ነገር ጉዳይ በሌላ ነገር እስክንገናኝ ድረስ እንኳን አደረሳችሁ ያዷ ድል ባሉላችሁ በየቤታችሁ ዶሮ አርዳችሁ ድፎ ዳቦ ደፍታችሁ ጣላ ጣጣምቃችሁላ በታከሩ ደስ ላይ ነበር እኛ አድዋ ኮለኛ ብዙ ነገራችን እኮ ነው አድዋ ኮለ ኢትዮጵያውን ማንነታችን ነው አድዋ ኮለኛ ክብራችን ነው አድዋ አይደል እንደዚህ እንኳን ፌስቡክ ላይ ልጽፍ ያደረገ አድዋ አይደል እንዴ የራስ ነገር አረ አድዋ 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 ባድዋ የምታፍሩ ታሪክ የምታሸማቅቁ ታሪክ የምታበላሹ የፌስቡክ ጀግኖች ስራ መስራት ማትችሉ የብሔር አንበሶች የጽሑፍ አንበሶች ያሳብ ትንሾች ያሳሰብ ሰፊ ያሉናችሁ ግትር አሳሰብ ባለቤቶች ካፈርኩ አይመልሰኝ አይነቶች እንቢተኝነትን በመልካም ነገር ማትጠቀሙ ታሪክ የምታበላሹ የታሪክ ነቀርሶች እናንተም እንኳን አደረሳችሁ አርፋችሁ ተቀመጡ በባንዲራ አምላክ ባድዋ አምላክ በመታመልኩት አምላክ በጀግና አምላክ በኢትዮጵያ አምላክ በአፈር በጥቁሩ በነጩ በኢትዮጵያ በትዝብ በጄቲቪ ኢትዮጵያ በእንዳልክ በትዝብ ትሾ አምላክ ይዣችኋለሁ ኢትዮጵያ እንድትቀጥል በፍቅር በሰላም አብረን እንድንኖር መርዝ የምትረጩ መርዝ የመርዝ ውጤቶች እባቦች ከዚህ ሀገር ላይ እንድትወጡ ባክብሮት እንጠይቃለን ካልወጣችሁ ደግሞ ሌላ ቦታ መሄድ ይችላልላችሁ እኛን አታዋጉን በፍቅር በሰላም እንኖር ሰዎች አበጥብጡን ኢትዮጵያ ለዘላለም ትኖራለች ትዝብ ከእንዳልክ በጄቲቪ ኢትዮጵያ ሳምንት በሌላ ርዕሰ ጉዳይ በሌላ ነገር እስክንገናኝ ድረስ ተመልካቾቻችን እስከ ሳምንት ፈታ ዘና ያላችሁ ጠብቁኝ እንዳልክ ነበርኩኝ ሳምንት እንገናኛለን ያ ሰላም በእያላችሁ በትላችሁ